የአባቴ ልጅ በእናትም ማንገናኝ ወንድም ነበረኝ። እሱ በእናቱ አማራ ነው፣ እኔ ጉራጌ ነኝ። ግን አባቴ ጎጃም ሄዶ ከወንድሜ እናት ጋራ አብረው ይሆናሉ፣ ይጋባሉ። ወንድሜ ወለደ። ወንድሜ ከተወለደ በኋላ ያው ከብዙ ጊዜ በኋላ ማለት ከቆይታ ማለት ነው ከምናልባት 12 ዓመቱ ሲሞላ እናቱ ወደኛ ታመጣዋለች። ከኛ ጋር መኖር ይጀምራል። በጣም ነው ደስ ያለ ወንድም ስላገኘው ማለት ነው። እና ይሄ ወንድሜ ከኛ ጋር ብዙ ዓመት ኖረ። ፋይናሊ እኔ ወደ ካናዳ መጣው፣ እሱ ኢትዮጵያ ነበር። በኋላ ብዙ ነገር ያሰብኩት ነገር ነበር ከወንድሜ ጋር ማለት ነው። ላደርግ የነበረ ልሰራው የነበረው ልጠይቀው የነበሩ ማት ነገሮች ነበሩ። ይገርማቸዋል። ዛሬ ነገ ተነገ ወዲያ ስል እኔ እዚህ ያለው ወንድሜ ኢትዮጵያ ሞታል። እንዴት እንደጸጸተኝ አጠይቁ። ምክንያቱም በጣም ብዙ ያልነገርኩት ነገር ነበር፣ ብዙ የምለው ነገር ነበር፣ ብዙ የማወራው ነገሮች ነበሩ እና ሳላገኘው ነው የሞተው። እስቲ የሞት አይመስለኝም። በጣም ከባድ ነው። እንዲህ አይነቱ ነገር ቀላል አይመስላችሁ። ልጅቷ ያሳዘነች ለዛ እኔ ላይ ስለደረሰ ነው። እና አንዳንድ ጊዜ ያልጨረሳችሁት ነገር ካለ ጸጸቱ አይለቃችሁ። ቀላል ነገር አይደለም። እና ዛሬ እኔ የምመክራችሁ ፕሊዝ ቀን ሳለ ያልኩት ለዛ ነው። ቀን ሳለ ማድረግ ያለባችሁን አድርጉ። ነገ አትበሉ። ለነገ የምታሳድሩት ነገር አይደለም። በዛው ስለ ዮናታን አገልግሎት ልናገርና ልጨርስ። እነዚህ ወጣቶች ያሳዝናሉ። ልንረዳ ባለው መንገድ እንርዳቸው፣ እናግዛቸው። ሊወጡበት የሚችሉበትን አጋጣሚ ሁሉ ተጠቅመን እነዚህን ሰዎች እናውጣቸው። በኢትዮጵያ ለታሰበው ትልቅ ፕሮጀክት ያለንን ነገር እናድርግ። ከጎናቸው እንቆም። እኔ በበኩሌ ከዚህ ሰው ጎን በጸሎቴ ባለኝ ነገር ሁሉ ላገዘ። ሰው ክፋት ለማድረግ ራሱ ገንዘብ ይበደራል። ክፋት ለማድረግ ሰዎች ጠጅ ቢራ ይጋብዛል። ዝሙት ለማድረግ ይተባበራል። ክፋት አመፅ ለማድረግ እንዲህ አይነት በጎ ስራዎች ሊደገፉ ይገባል። መንግስት ሊደግፈው ይገባል። አዘ ክርስቲያን ደግሞ ክርስቲያን ሊደግፈው ይገባል። ስለዚህ እግዚአብሔር እንዲረዳው ጸልዩ። አንድ ሰው ይህን ሁሉ ማድረግ አይችልም። ብዙ ሰው ካሌለበት፣ አብያተ ክርስቲያናት ካልተባበሩ ምንም ለውጥ አይመጣም። ዛሬ የሰማናቸው ብዙ ምስክርነቶች ክርስቲያን ከሆኑ ፋሚሊዎች የመጡ ናቸው። ባክግራውንዳቸው ብዙ ነገር ከተበላሸ በኋላ የደረሱላቸዋሉ። ማድረግ ሲችሉ ያላደረጉ፣ እንደገና ደግሞ በጊዜው እግዚአብሔር የደረሰላቸው ሰዎች አሉ። እኛ ግን የቻልነውን እናድርግ። ቀን ሳለ የላከንን የእግዚአብሔርን ስራ እንስራ። በጎ ሁኑ፣ መልካም ሁኑ። ከአንደበቶቻችሁ የጽድቅ ቃል ብቻ መልካም ቃል ይወጣ። እባካችሁ ከክፋት ጋር ጊዜያችሁን አትጨርሱ። በበጎ ነገር የምትተባበሩ ያድርጋችሁ። እግዚአብሔር ይባርካችሁ። በጣም ደስ ብሎኛል። ዛሬ ቀን ሳለ ለአንቺ ቀን ነው፣ ለእኔ ቀን ነው። ታስታውሱ እንደሆነ ኢየሱስ ያለውን ልጨርስ። ቀን ሳለ የላከኝን ስራ ሰራ ዘንድ ይገባኛል ብሎ ጭቃ አብኩቶ ያንን ዕውር አዳነ። ኢየሱስ ክርስቶስ አልፎ ሲሰጥ የሚይዙት ሰዎች መጡ። ይሁዳ ማለት የክርስቶስ ኢየሱስ ደቀ መዝሙር የሆነ ስሙ አሳልፎ የሰጠው ወደ ጌታ ወደ ኢየሱስ መጣ። በኋላ ሳሙ። ጌታው ቃል አሳልፎ ሊሰጠው እንደሆነ ጌታ ያለውን ነገር ልነግራቸው። ምን ፈለጋችሁ አላቸው ሰዎቹ። ጌታ ሊይዙት ለመጡት ማለት ምን ፈለጋችሁ አሉ። የፈለግነው ኢየሱስን ነው አሉ። ይኸው እኔ ነኝ አላቸው። ከዚህ በፊት እኮ ሊይዙት ሲመጡ ባጠገባቸው አልፎ ሄዶ፣ ምክንያቱም ጊዜው አልነበረማ። በዛ ሰዓት መያዝ አልነበረበት፣ መስራት ነበረበት፣ ማገልገል ነበረበት። ያን ጊዜ ራሱን አሳልፎ አልሰጠም። ምክንያቱም አሳልፎ የሚሰጠው ምን ሰርቶ? አንዳንዶቻችሁ ውሰደኝ ትላላችሁ። ምን ሰርታችሁ ውሰዳችሁ? ምን አርጋችሁ? ምን አርጋችሁ? እናንተ ጋር አሁን ጨለማ ነው። ሳይነጋላችሁ እግዚአብሔር ሳይጠቀም ሳይሰራባችሁ ይሄን ነው የሚወስዳችሁ። ምን ያርጋችሁ? ገና እኮ ናችሁ እናንተ ያልሰራችሁት በጣም ብዙ የቤት ስራ ያለባችሁ። መክሊታችሁን የደበቃችሁ አላችሁ። እናንተ እንዴት ብሎ ነው የሚወስዳችሁ? ቢወስዳችሁ ስለ እናንተ በጎ ነው ወይ? አሁን ለእናንተ ቀን ነው፣ ስሩበት። ስለዚህ ኢየሱስ ክርስቶስ ቀን እያለ አልያዙትም። ሲይዙትም ያመልጣቸው ነበር ይላል። ቃሉን ካያችሁ በመካከላቸው አልፎ ሄድ ነበር ይላል። አልያዙትም። አሁን ግን አምልጧቸው አልሄደም። የምትፈልጉት ማንን ነው? ኢየሱስን ሲሉ ይሄው እኔ ነኝ አላቸው። ለምን? ቀን አልቋል። እሱ አሁን ለጌታ ምሽት ነው። ከዚህ በኋላ ምንም አይሰራም ብሏላ። ማንም ሊሰራባት የማይችል ምሽት ትመጣለች።
ከዛ በኋላ ውር አላበራም። ጌታ ከተያዘ በኋላ ውር አንካሳ አላዘለለም፣ ታምር አላደረገም የመስቀሉን ስራ ከመስራት ውጭ። ታውቃላችሁ የማትችሉበት ታይም ይመጣል። አሁን እንኳን በዚህ እድሜያችሁ በዚህ ጉልበታችሁና አቅማችሁ መስራት የማትችሉባት ታይም ትመጣለች። እስከዛ ግን አሁን ታይማችሁ ነው፣ ስሩብን። ጌታ አልጸጸተው። ያዙኝ ሲላቸው ጨርሷል። የጨረሰው ሰው ቢያዝ ቢሞት ኢሶኬ። ችግራችን ምንም ሳንሰራ ከመጣብን መያዝ ከመጣ ያስቸግራል። ዛሬ ምንም ሳትሰሩ እንዳትያዙ ጸልዩ ባካችሁ። እኔ ገና ነኝ፣ ያልሰራሁት ማለት ነገር አለ፣ ያላደረግኩት ነገር የቤት ስራ የተዝረከረከ ነገር አለኝ። ጳውሎስ ስለዚህ ነው ሩጫዬን ጨርሻለሁ ወይንም ሩጫውን ጨርሻለሁ፣ የጽድቅ አክሊል ይጠብቀኛል። የሮጠ ሰው የጨረሰ ሰው እንዲህ ማለት ይችላል። ዛሬ እናንተ ይሄን ማለት ትችላላችሁ ወይ? መቃብራችን ላይ ልንነጥፎ እንችላለን። እርግጥ መቃብራችን ላይ የጻፍነውና የእኛ ህይወት ይመሳሰላሉ። አንዳንዱ እንደ ልቡ ሲዛብር ኖሮ የፈለገውን ሲያደርግ ሰው ሲያማ ሲገድል ኖሮ መቃብሩ ላይ ሩጫዬን ጨርሻለሁ የጽድቅ አክሊል ይጠብቀኛል ይላል። ይሄ የጽድቅ አክሊል ያላደ የሚጠብቀው የእርግማን አክሊል ነው የሚጠብቀው። ምክንያቱም በህይወት ዘመኑ ክፋት አድርጎ በጻፈው ጥቅስ ወይንም ትልቅ ጥቅስ ስለጻፈ ትልቅ ሐውልት ስላሰራ ይሄ ሰው ነገሩ ይቀየርለታል ማለት ነው። በምድር ላይ የሰራኸው ነው ሰማይ የሚከፈል። ስለዚህ ፍትሀት ቢደረግልህ የተለያየ ነገር ቢደረግልህ እርግጠኛ ነኝ ምንም የሚፈታልህ ነገር የለም። እዚህ ነው የምትፈታው፣ እዚህ ነው የምታስረው። እዚህ ያሰርከው ይታሰራል፣ እዚህ የፈታ ይፈታል። ስለዚህ ሰማይ ሂሳብ ማወራረጃ እንጂ ምንም የምታስተካክለው ነገር የለም። እዚህ በምድር ላይ ያለ ጨር አንዳንድ ሰው ቆይ ይላል፣ እግዚአብሔርን አምልክ ስቶ ልጨፍር፣ ትንሽ ልጠጣ፣ ልስከር። እዛ እየሰከርክ እያለ እንደው መጠጡ ትን ብሎ ብትሞቱ ማን ዋራንቲ ሰጠ? ማን ጋራንቲ ሰጠ? እውነት ነው እግዚአብሔር በየትኛውን ጊዜ ንስሐን ይቀበላል። ግን ንስሐ ሳትገባ ብትሞትስ ምን ታውቀዋለህ? አንዱ እግዚአብሔር ያህል አመት ትሞታለህ፣ ሐሙስ በ6 ሰዓት ከምሽቱ 6 ሰዓት ትሞታለህ አላለ? እንደሱማ ቢሆን ሁላችን እንደ ልባችን እየዘለልን እየጨፈርን ልክ ሊመሽ ሲል ንስሐ እንገባ ነበር። ዛሬ ብዙ ሰዎች የሞቱት ተጠባብቀው አስበው አይደለም፣ ድንገት ነው የሞቱት። ስለዚህ እኔ እያልኳችሁ ያለ ቀን ነው፣ ለእናንተው ቀን ነው። ቀን ሳለ የላካችሁ ስራ ስሩ። የምትያዙበት የማትችሉበት ታይም ይመጣል። ልክ ጌታ ኢየሱስ እንዳለ አሁን ያዙኝ እንዳለ ራሱን አሳልፎ እንደሰጠ ከዚህ በኋላ ምንም ማድረግ እንደማይችል ሰዓቱ እንዳለ አውቆ ሰጠው ይላል። ወደ አባቱ እንደሚሄድ አውቆ የሌለ እግዚአብሔር ቃል በቃ ሰዓቱን አውቆ ስለነበር አሳልፎ ራሱን ሰጠ። ዛሬ እኛ ራሳችን ነፍሳችን አሳልፈን ከመስጠታችን በፊት ለነፍሳችን የሚሆን ስራ ሰርተናል ወይ? ለሰማይ የሚሆን ነገር ሰርተናል ወይ? ዛሬ ቀን ሳለ ሳይመሽ ማድረግ ያለባችሁን አድርጉ። እግዚአብሔር ዘመናችሁን ይባርክ።